ምዕራባውያን ያልታደጓት ኬብ አሁንም የተማረቻ አትመስልም ዩክሬን ሰማዩዋ በሚሳኤል ምድሯ ደግሞ በታንክና ባሩድ እየታረሰ ውብና ማራኪ ገጽታዋ በፍርስራሽ እየተቀየረ ዜጎቿም እየተሰደዱና እየሞቱ ዛሬም ግን ከሩሲያ ጋር ከመነጋገር ይልቅ በሳቱ ማዕበል እንድትበላ ምክንያት የሆኗትን አሜሪካና አውሮፓውያንን እየተማጠነች ነው ለዚህም ነው ቁጥራቸው ከ25 በላይ የሆኑ ሀገራት ሰሞኑን በኮፐንሃገን ተሰባስበው 75 በመቶ የፈራረሰችውን ሀገር የበለጠ እንደግፋ ት ሲሉ የመከሩት ይላል አልጀዚራ በዘገባው በዚህ ጉባኤ ላይ 26 ሀገራት በመከላከያ ሚኒስትሮቻቸው በኩል ተወክለው ሁለንተናዊ ቀውሶች የደረሱባትን ሀገር በወታደራዊና ኢኮኖሚያዊ መስኮች ይበልጥ ለመደገፍ የ አምስት ቢሊየን ዩሮ ድጋፍ በማድረግ ከብ የጃዙር ጦርነቱን እንድትቀጥል እናደርጋለንም ብለዋል ለመሆኑ ይህ ድጋፍ ለዚያች መከራ ለበዛባት ሀገር ፋይዳ አለውን በእርግጥ ይላሉ የአትላንቲክ ካውንስሉ ኤድዋርድ ሌቨርማን ይህ የምዕራባውያን የውሻሸት ድጋፍ ነው ምክንያቱም ይህ ከሳንቲም የሚቆጠር ድጋፍ ለዩክሬን ሮሲያን በማጥቃት የተነጠቀችውን አካባቢ የማስመለስ አቅም እንደሌለው ነርሱ ጠንቅቀው ያውቃሉ ሲሉ በስላቅ ተናግረዋል የከርቲን ዩኒቨርሲቲ የጂኦ ፖለቲክስ ፕሮፌሰሩ ኤልያማ ማንጎ ና የኪንግ ኮሌጁ ዶክተር ኒካኩሊን እንደሚሉት ሀያላ ነው አሁንም ከስተታቸው አልተማሩም ወይንም ለመማር አይፈልጉም አሊያ ደግሞ የጃዞር ጦርነቱ እንዲቋጭ ፈጽሞ አይፈልጉም ለዚህ ደግሞ አሁንም ኬቪን የጦስ ዶሮ እንደሆነች እንድትቀጥል እያደረጓት ነውም ይላሉ ይህ ደግሞ በተቃራኒው የሞስኮን ክንድ በቁጣና በልህ ይበልጥ እንድትሰነዝር እያደረጋት መሆኑን አሶሽትድ ፕሬስ አስነብቧል የሚገርመው ነገር ግን ይላል አናዶሉ በዘገባው የዚህ ስብሰባ አስተባባሪ ብሪታንያ ፖላንድ ሮሲያ የከፋ ችግር ውስጥ እየገባች ነው ሲሉ ለሀገራት ተወካዮች ማወጃቸው ነው ይላል የብሪታንያ መከላከያ ሚኒስትር ቤን ዋለንስ ሮሲያ በርካታ ነገሮችን እያጣች ነው ዘመናዊ የጦር መሳሪያዎቿንና ተዋጊ የሰው ኃይሏን በጦርነቱ እየተነጠቀች መሆኑን ከዚህ ድርጊቷ ብትቆጠብ የተሻለ እንደሆነም ተማጽኖ የመሰለ ግን ደግሞ ተግሳጽ መሰል ንግግር አድርገዋልም ብሏል ሩሲያ አሁን ወደ ውድቀት እያመራች ነው በርካታ ቦታዎችንም እያጣች ትገኛለች በተለይም ትኩረቷን በዩክሬን ደቡባዊና ምስራቃዊ ግዛቶች ማድረጓ የሶስት ቀን ልዩ ኦፕሬሽንና ባለፉት 15ሳ ቀናት እንደዚሁም ላለፉት ስድስት ወራት በጣም ሰፊና ጠቃሚ ኪሳራዎችን በሰው ኃይልም ይሁን በማቴሪያል አስተናግዳለች ይሄ ሊያስደንቀን አይገባም የብሪታንያው መከላከያ ሚኒስትር አለም አሁንም ሩሲያና መሪዋን በግልጽ ማግለል አለበት በማለት በተቃራኒው ደግሞ ዘለንስኪን መደገፍ ኬብንም ከፍርሰት እንከላከል ሲሉ ጥሪያቸውን አቅርበዋል ፕሬዚዳንቱና ጠቅላይ ሚኒስትሩ ጓደኞቻቸውና አማካሪዎቻቸው ከእንዲህ አይነቱ አላዋቂነትና ህገ ወጥት ተግባር ሊታቀቡ ይገባል አለም አቀፍ ማህበረሰብ ቤተሰብም ሩሲያንና መሪዎቿን እንዲያገል እንደዚሁም ዩክሬንን በመደገፍ ለዋላዊነቷን እንዲታደግና መልሶ እንዲያቆማት እና ድንበሯን እንዲያስከብር ጠይቃለሁ ተንታኞች ይህን የምዕራባውያን ድርጊት ተገቢነት የሌለው በሰዓት ላይ ቤንዚን ነው ሲሉ የነገሩን እርባና ቢስነት አሳብቀዋል መከላከያ ሚኒስትሩ ፉከራም በመረጃ ያልተጨበጠ ነው ሲሉ ያጣጠሉታል የኒው ስቴትመንት ሚዲያ ግሩፕ ጸሐፊው ጂያኮ ቦስካኒ እንደሚሉት የኮፐንሃገኑ የ26 ሀገራት ድጋፍ ፑቲንንም ይሁን ሞስኮን በኬብ የፈለጉትን ከመፈጸም አይከለክላቸውም ሌላው ግን አሉ ጸሐፊው በዚህ መልኩ ምዕራባውያን ሩሲያን ፈጽሞ ማሸነፍ የሚሆን መታገል አይቻላቸውም ይልቁንም አሉ ሌላኛው ኢኮኖሚስት ቡንድ ስቴፈን ይሄ አካሄድ ከራሳቸው ከአውሮፓውያን ባለፈ አለም አቀፉ ማህበረሰብንም ጭምር አሁንም የከፋ የኢኮኖሚ ጫናና ምስቅልቅል ውስጥ እንዲገባ ያደርገዋል ለኬቭ ይሰጣል የተባለው ድጋፍም በቀጣይ አውሮፓውያን ክረምቱን በጨለማ እንዲያሳልፉ ሊያስገድዳቸው እንደሚችል ስጋታቸውን ያስቀምጣሉ የዋጋ ግሽበትን ይበልጥ እንደሚያንረው በማሳያም አመላክተዋል ኢኮኖሚስቱ ሩሲያ በበኩሏ ለዚህ የምዕራባውያን ተግባር አጸፋ እንዲሆን ሱ 35 ሌዘር ከአየር ወደ አየርና ከራዳር እይታ ውጭ የሆኑ አውሮፕላኖቿን በዩክሬን አሰማርታ አሁንም የልብ መሻቷን እንደፈለገች መፈጸም ጀምራለች ሙያ በልብ ነው ያሉት የክሬምሊን ሰዎች ግን ሙሉ ዩክሬንን በእጃችን እስክትገባና አውሮፓም ለእርምጃችን ይሁንታ እስ ካልሰጠን ከኬቭ ባሻገር ሌሎች ሀገራትም የዩክሬን ጣፋንታን ይደርስባቸዋል እያሉ እያስጠነቀቁ ናቸው